የበደሌ አጠቃላይ ሆስፒታል ለተገልጋዩ በስፋት ከሚተገብረው አገልግሎት አንዱ የጨቅላ ሕፃናትና እናቶች ሕክምና ተጠቃሽ ነው። ክትትል የግል ነበር። ሬኖ ክትትል የጀመርኩት ከዛን እነሱ ጋር እየሄድኩ እየሄድኩ ለምን ሆስፒታል አልሄድም ብዬ ሆስፒታል መጣሁ። ጥሩ ናቸው ሰዎቹ፣ ዶክተሮቹም ነርሶቹም ጥሩ ናቸው። በሪፈር ከሄልዝ ሴንተሮች ከተለያዩ ከፕራይመሪ ሆስፒታል ሶስት አለን። ከነሱም ደግሞ ከአቅማቸው በላይ ሲሆን ወደዚህ ነው ሪፈር የሚያደርጉት። ስለዚህ የብድሌ ጀኔራል ሆስፒታል ላይ የሚመጣው የእናቶችና የጨቅላ ህጻናት አገልግሎት በርደኑ ከሌላው የተሻለ የሚበልጥ ነው ማለት ነው። ሆስፒታሉ የተሰራው ከ12 ዓመት በፊት ከዛ ስራ ሲጀምር የህዝቡ ብዛትም እንደዚህ አልነበረም። ስለዚህ አሁን በድሌ ከተማም ዞን ሲትሆን የህዝብ ብዛትም እየጨመረ ሲሄድ ሆስፒታሉ ያው ባለበት መጀመሪያው እንትን ስለተሰራ በተቻለን መጠን ባለው ስታንደርድ ማለት ነው ህዝባችንን እያገለገልን ነው። በዞኑ ከሚገኙ ቀበሌዎችና አጎራባች ዞኖች የሚመጣው የታካሚ ቁጥር ከፍ ያለ በመሆኑ ጫናው የበረታ ነው ይላሉ ባለሙያዎቹ። ከዚህ በፊት የስፔሻሊስት ሐኪሞች አልነበሩንም። የመጀመሪያ ደረጃ ዲግሪ ያላቸው ሐኪሞች አጠቃላይ ሐኪሞች ነበሩን። እነሱን በእነሱ ነበር የሚጠቀመው። አሁን ግን ስፔሻሊቲ አራት ዲፓርትመንት በስፔሻሊስቶች ሊድ ተደርጎ በእነሱ ነው ህክምና የሚሰጠው። ብዙ ጫና ይበዛበታል። ምክንያቱም እዚህ አካባቢ ያሉት ጤና ጣቢያዎችም ውስን ናቸው እና አብዛኛውን ጊዜ ታካሚው እዚህ ለእናቶች ክትትል ሲባል አልትራሳውንድም ለመታየት ለምንም ሲባል ለክትትሉም ወደዚህ ነው ለመምጣት የሚመርጠው። በዚሁ አመት በ2016 ዓመተ ምህረት የመጀመሪያ ኳርተር ላይ እስከ 5 ሚሊዮን የመድኃኒት ግዢ አካሂደናል። ከዛ ውስጥም በግማሽ ለእናቶችና ለህፃናት የሚሰጥ አገልግሎት ላይ የሚውለው ይበልጣል ማለት ነው። በሁሉም የህክምና ዘርፍ ለተገልጋዩ ተገቢውን አገልግሎት ለመስጠት የሰለጠነ ሙያተኛ ችግር የበደሌ አጠቃላይ ሆስፒታል የቀደመ መሰናክል ነበር። አንዳንድ የጤና ባለሙያ እጥረት ነበረ። ያን ከጤና ከኦሮሚያ ጤና ቢሮ ጋር በመሆን ቢያንስ ባለፈው አመት ወደ 14 የአዋላጆችን ለመጨመር ችለናል። ስፔሻል ይሄ የቀዶ ጥገና ህክምና ሁለት ስፔሻሊስት ሐኪም አለን። የውስጥ ደዌ ህክምና አንድ ስፔሻሊስት አለን። የወሊድ የጽንጽና ማይጸር ስፔሻሊስት እሱም አለን። በእነሱ አገልግሎቱን እየሰጠ ስለሆነ ከዚህ በፊት ከሚሰጠው አገልግሎት ትንሽ የተሻለ ነው። በዘንድሮ 5ኛው ሀገር አቀፍ የመድኃኒት አቅርቦት ሰንሰለት ዓመታዊ ጉባኤ ላይ በላቀ አፈጻጸም የተሸለመው የበደሌ አጠቃላይ ሆስፒታል የህክምና መስጫ ክፍል እጥረትና ጥበት አገልግሎቱን ተደራሽ እንዳያደርግ ማነቆ ሆኖበታል። ግን አሁንም ክፍል ቢቻልና ቢጨመርልን እነዚህ የወለዱ እናቶች የሚያርፉበት ክፍል የለንም። ቢቻልና እንደው ያቺ ነገር ብትሰራልን ችግራችንን ይቀርፍልናል የሚል ሀሳብ አለን። በብዛት የእናቶችም የጨቅላ ህጻናትም የክፍል የምንሰጥበት አገልግሎቱ የምንሰጥበት ክፍል በጣም እጥረት አለን። ከዚህ የተነሳ ቢሮም ተመላልሰን ኦሮሚያ ጤና ቢሮም ሂደን በጠየቅን መሰረት 7.9 ሚሊዮን የተመደበልን አለ። እሱን አሁን ግንባታውን ጀምረን ነው ያለ ነው።